በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን ሰብስክራይብ አድርጋችሁ እንድትወጡ እንዲሁም ደግሞ የታመጻችሁባቸውን ትምህርቶች ላይክ አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያት ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። በብዙ ጸጋ በብዙ ምሕረት የተቀበላችሁ እግዚአብሔር ብዙ ምሕረት ያለው ብዙ ቸርነት ያለው ብዙ ደግነት ያለው የፍቅር አባት እግዚአብሔር አብ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እናንተስ እንደምን ቆያችሁ? የሁሉ አምላክ ንጉሠ ነገሥት ኢየሱስ ክርስቶስ ከሰማይ አባቱ ጋር ከአብ መንፈሱ ጋር በሰላም ጠብቆ ስለቆያችሁ የተመሰገነ ይሁን። እንግዲህ ቤተሰቦቼ በዳንኤል መጽሐፍ ላይ የተጻፈን አንድ ሐሳብ ስትመለከቱ ምን ያህል ከእግዚአብሔር ጋር የሚቆም ሰው ምን ያህል ሰዎችን የሚገዛ ትልቅ መንፈሳዊ ኃይል እንደሚያገኝ የሚያስተምር የሚያሳይ መልእክት በትንቢተ ዳንኤል ምዕራፍ 2 ላይ እናገኛለን። እንግዲህ ዳንኤል በ700 ዓመት ከጌታችን ልደት በፊት የነበረ ነብይ ነው። ሲማረክ በምርኮ ኢየሩሳሌም ስትፈርስ እና በጊዜው የነበረች የይሁዳ ቅጥር ሲፈርስ እና ናቡከደነጾር የኢራቅ ወይም ባቢሎን ንጉሥ መጥቶ ምርኮ አርጎ ከወሰዳቸው ዕብራውያን ወጣቶች መካከል አንዱ ነው። ባሮች እንዲሆኑት በተለያየ እጅ ስራ እንዲረዱት፣ በተለይ ደግሞ አይሁድ ጠቢባን ነበሩ። ከአምላካቸው ጋር ስለሚሰሩ የእግዚአብሔር መንፈስ ስለነበራቸው ለየት ያሉ ህዝቦች መሆናቸውን ንጉሱ ስለተረዳ ጠቢባን የሆኑትን 4 ልጆች ወደ ቤተ መንግስት እንዳስገባ የዳንኤል መጽሐፍ መጀመሪያዎቹ ሀሳቦች ይገልጣሉ። እንግዲህ ከነዚህ ውስጥ 3 ህጻናት 3 ደቂቅ የምንላቸውና ነቢዩ ዳንኤል ወደ ቤተ መንግስቱ ጠጋ ብለው የሚኖሩ ናቸው። ግን ወደ ቤተ መንግስት ቢጠጉም ግን የእግዚአብሔርን የአምላካቸው ሰማይ አምላካቸውን ሞገስ መኖር ይፈልጉ ነበር። ከዚህኛው ይልቅ አሁን ከተሰጣቸው ጊዜያዊ ተድላ ይልቅ ከተዘረጋላቸው ማዕድ ይልቅ ያኛውን ሰማያዊውንና የላኛይቱን ጥበብ የሚፈልጉ ነበሩ። ብዙ ጊዜም በዚህ ተፈትነው አልፈዋል። በንጉሥ ቤት የሚመገቡትን የረከሰውን በእነሱ በአይሁድ ልማድ የማይበሉትን ምግቦች በመብላት እንዳይረክሱ ለሱባያት በቆሎ በጥራጥሬ በመጾም እንደ ፀሐይ ያበራ ፊት የነበራቸው ሕይወታቸውን በላይኛይቱ ጥበብ ጭምር ሊመሩ የሚፈልጉ ወጣቶች ነበሩ። ከእግዚአብሔር ጋር ያላቸው ግንኙነት በጣም እያጠነከሩ የሚመጡ መንፈሳዊ ወጣቶች ነበሩና አላታለላቸውም። ዳዊት በአጣንድ እንኳን ከምቀመጥ ይልቅ በእግዚአብሔር ዘንድ እጣል ዘንድ መረጥኩ ይላል። በእርግጥም ዳንኤልን ስታዩት ምርጫው ይሄንን ይመስላል። ከቤተ መንግስቱ ምቾት ይልቅ በእግዚአብሔርና ለእግዚአብሔር ሲል አንበሳ ጉድጓድ ቢጣል መርጦ ነበር። በዚህ ልክ እግዚአብሔርን ያከበረ በህይወቱ ለእግዚአብሔር ነፍሱን የሰጠ ሰው ነበር። እግዚአብሔር መንፈሱን ስለሰጠው ብዙ ጥበብ ነበረው። ጠቢብ ነበር ዳንኤል። ስለዚህ አስማተኞች የማይፈቷቸውን የዚህ ዓለም ኮከብ ቆጣሪዎች ሊፈቷቸው የማይችሏቸውን በጣም ድንቅ ድንቅ ህልሞች የመፍታት ጸጋንም ጭምር እግዚአብሔር ሰጥቶት ነበር። እንግዲህ አሁን በዚህ በትንቢተ ዳንኤል ምዕራፍ 2 ስታነቡት ንጉሱ በሌሊት አንድ ድንገት አስደንጋጭ ህልም እንዳየ ይናገራል። እና እንግዲህ ህልሙን ካየ በኋላ የሚያስፈራ ምስል ነው የተመለከተው በህልሙ። ያንን ምስል ደግሞ ድንጋይ እጅ ሳይነካው ድንጋይ መጥቶ ከሰማይ ሲፈጨው እና ምድርን ሲሞላ ድንጋዩ ነው የተመለከተው። ይሄ በጣም አስደንጋጭ ነበር። ደንግጦም የተነሳው ካልጋው። ከዛ ግን አይምሮ ነሳው። ምን እንደነበረ ያየው ማስታወስ አቃት። ስለዚህ በማግስቱ ወደ ችሎት አደባባይ እንዳለ የግብፅ የባቢሎን አስማተኞችን ጠራ። ጠበብት የሚባሉትን ኮከብ ቆጣሪዎችን
ንግርት ቢናገሩት ሁሉ ጠራና በሉ በህልሜ ያየሁት ማንም ሰው ሳይነግረኝ እንዳይወጣ አለዛ ጉድፍ መጣ ይሆናል ቤቱ ብሎ አስፈራራቸው። እሱ ያለመሆን ህልም እንዲያውለት እንዲተረጉምለት እሱ ርምት ምድራስቶታል ትርጉሙንም ይፈልጋል። ለያጅ ለገናጅ የሚያስቸግራት ንጉስ ነበር። ራሱ አልሞ ደግሞ ራሱ ካላያችሁ ካላስታወሳችሁ የሚል አይነት ሰው ነው ከነትርጉሙና በጣም ከባድ ነበር። ይሄ እግዚአብሔር ፍስ ለሌላችሁ ሰዎች በስጋ ለሚመጣሉ ሰዎች ይሄን የቤት ስራው የሚፈተና ማለፍ ከባድ ነበር። ስለዚህ ሁሉ ላይ ሁሉም እንደማይችሉ ከተናገሩ በኋላ ሁሉ ላይ ሲቆጣ ዳንኤል ያረጋጋው ግድ የለም አምላክን እንጠይቃለሁ ትንሽ ጊዜ ስጠኝና ከዛ በኋላ ተበልሽ እመጣለሁ ህልሙን ነግራለሁ አለ። እግዚአብሔርም በንጉሱ ፊት ስላከበረው የሰማይ አምላክ ጥበብን የሚሰጥ እንደሆነ ሳያፈር ስለተናገረ የንጉሱ ዛቻ ለባቢሎን አስማተኞች፣ ንግርተኞች፣ ጠንቋዎች ብቻ ሳይሆን ለዳንኤልም ጭምር ነበር። ያን ችግር መፍታት የማይችሉ ሰዎች ይገደሉ ነበር። ጉዳዩ የሞትና የህይወት ጉዳይም ጭምር ነበር። እና የሚያተርፈው ራሱንም ልውናውንም ወንድሞቹንም ሶስቱ ጻናትንም በዛ ያሉትን ዕብራውያን ምርኮኞችን አጠቃላይ እነዚህ እግዚአብሔር ጥበብ አለባቸው ይባሉትን ሁሉ ጭምር ነበር። ይሄ ህልም መታወቁ የሚያተርፈውና ቀላል ፈተና አልነበረም ለዳንኤል። አንዳንዴ እግዚአብሔር ጋር ብቻ ካልሆነን የማንወጣው ከባድ ፈተና ሊገጥመን ይችላል ከፊት ለፊታችን። እና እግዚአብሔር ካልረዳን በስተቀር የማንወጣው ለምሳሌ ቃል ፈተና ሊሆን ይችላል፣ ተግባራዊ ፈተና ሊሆን ይችላል፣ አካላዊ ፈተና ሊሆን ይችላል። የሚገጥመን ግን እግዚአብሔር ካረዳው በስተቀር የማይመለስ አይነት ፈተና ሊሆን ይችላል። በሰው በኩል ጉዳት ሊደርስብን ይችላል። በቤተሰብ በኩል ችግር ሊፈጠርብን ይችላል። ከራሳችን ከውስጣችን እንደዚሁ ከባድ ማዕበል ሊመጣብን ይችላል። የምናሸንፈው እግዚአብሔር ከኛ ጋር ሲሆን ብቻ የሆነ ፈተና ገጥመው ሊሆን ይችላል። በዛው ልክ እግዚአብሔር ከኛ ጋር ሆኖ ደግሞ አሸንፈን የወጣን ሰዎች አለን። ግን ፈተናዎች እንደዚህ አይነት መልክ ይዘው ሊመጡ ይችላሉ። እኛ በማናስበው ሁኔታ እጅግ ከባድ ለዳንኤል እጅግ ከባድ ነበር። ህልሙን ካልተረጎመ ወይም ካላየ መልሶ እሱ እና ካልተረጎመ አለቀላቸው። በቃ አጠቃላይ እዛ ጋር ያሉ እግዚአብሔር የሚያምን እስራኤል ሁሉ ያለቀለት ማለት ነው። ጉዳዩ የአንድ ሰው ጉዳይ ብቻ አልነበረም። የንጉሱ ብቻ ጉዳይ ሳይሆን የራሳቸው አጠቃላይ የድህነታቸው ጉዳይ ነበር። በደህንነታችን ነው ጠላት የሚመጣብን። አንዳንዴ በቃ ዋስትና እንዳይሰማን እንድንፈራ እንድንሰጋ እንድንበረግግ በደህንነታችን ነው። ደህንነታችን ምንድን ነው? ለምሳሌ ፋይናንሻል ደህንነት አለው። ለምሳሌ ሰው ገንዘቡን በአግባቡ የሚያገኝበት አንድ የሆነ ሲስተም አለው። ያን ሲስተም ሊያበላሽበት ይችላል ወይ የሆነ ደግሞ አንድ የተፈጠረ ነገር ሊፈጠር ይችላል። ያ ነገር ሊያበላሽበት ይችላል። ደህንነት እንዳይሰማው ማለት ነው። ፋይናንሻል ደህንነት እንዳይሰማው፣ ቤተሰባዊ ደህንነት እንዳይሰማው። ቤተሰቡ አካባቢ ችግር ሊፈጥርበት ይችላል። ጤናማ እንዳልሆነ ጤንነቱ ላይ ደህንነት እንዳይሰማው ስለ ህመም ሊነግረው ይችላል። ባለፈውም ትናንትና በነበረን ትምህርት አይተናል። ብቻ ደህንነታችን ላይ ያተኩራል። በክርስቶስ ባለን ጸጋና መዳን ላይ ራሱ ጥርጥር እንዲኖረን ደህንነታችን ላይ ፎከስ አድርጎ ጠላት ያጠቃናል። ይህን በሚገባ በመረዳት ልንገነዘበው ይገባል። እና የዳንኤል ፈተና የደህንነታቸው የመኖራቸውም ጉዳይ ጭምር ነበረ። ግን ይህን ከባድ የደህንነት ጭንቀት ወይም ጥያቄ ከእግዚአብሔር ጋር በመሆን ያሸነፈው ዳንኤል። እያችሁ ከእግዚአብሔር ጋር በመሆን በመጀመሪያ ከእግዚአብሔር ጋር በመሆን ከባድ ምንላቸው ፈተናዎች ማለፍ የምንችልበት አቅም እናገኛለን። ያ ብዙ ጊዜ ከእግዚአብሔር ጋር ያለን እየመሰለን ግን በውሳኔያችን ከእሱ ጋር ስላይደለን ብቻችንን ሆነን ነው ችግሮችን የምንጋፈጠው። እና ችግር ሰባብሮን ከሄደ ብቻችንን ነበርን ማለት ነው። እያችሁ ምልክቱ እሱ ነው። ችግር ጎድቶን ከሄደ፣ ሰብሮን ከሄደ፣ ቂመኛ አድርጎን ከሄደ፣ ለበቀል አዘጋጅቶን ከሄደ ከእግዚአብሔር ጋር አልነበርንም ማለት ነው። ብቻችንን ነበርን ማለት ነው። እና ከእግዚአብሔር ጋር ነበርኩ ብለን እናስብ ይሆናል እንጂ ግን አልነበርንም ማለት ነው። በተነካን ጊዜ ከእግዚአብሔር ጋር አለመሆናችንን የሚያሳዩ ነገሮችን አሳይተናል። ቂም ለምሳሌ ቅድም በቀል እንዳልነው በቀል ክዳት፣ ሰው መክዳት፣ አደገኛ ጥቃት መፈጸም ሰው ላይ የንግግር የተየ አካል፣ እነዚህ ነገሮች አለን ብለን የምናስበው ሰዎች ውስጥ ድንገት ፈተና ሲደርስብን ይከሰታሉ። ችግሮችን ከእግዚአብሔር ጋር የመፍታት ልምምድ ያላቸው ሰዎች ግን መንፈሳዊ በሆነ መንገድ ችግሮቻቸውን ይፈታሉ፣ የሚገጥማቸውን ጥያቄ ይመልሳሉ።
እና ለዳንኤል የመጣለት ከባድ ፈተና ይሄን ነበር። ለደህንነቱ አስጊ ነው ካልመለሰ፣ ግን እግዚአብሔር ይመልስልኛል ቀን ስጠኝ ብሎ ጉዳዩን ለእግዚአብሔር በመስጠት ከእግዚአብሔር ያለውን ግንኙነት ሊጠቀምበት ወሰነ ማለት ነው። ከእግዚአብሔር ጋር ያለን ግንኙነት አንዳንዴ በጣም ሊጠቅመን የሚችልበት ሰዓት አለ። ደግሞ እንደ ማንኛውም ሰው ዝም ብለን ኖርማል እያመለክነው ደስ እያለን መስሎ ልንኖር እንችላለን። ግን በጣም አስፈላጊ ሆኖ የሚገለጽበት ደግሞ ጊዜ አለ። እሱን ቀን ነው የሚያሳየን መቼ እንደሆነ ማለት ነው። እና ያው ዳንኤል ከጸለየ በኋላ ሱባኤውን ጨርሶ ሲመለስ እግዚአብሔር ያንን ህልም መተርጎም እንዲችል ከነ ትርጉሙ የህልሙንም አይነት አሳወቀው። ያንንም መልሶ በዚኛው ቅድም ባልኳችሁ ምዕራፍ ላይ ለናቡከደነጾር ለንጉሱ አቀረበ፣ ከነ መፍትሄው ከነ ፍቺው ነገረው። ከዛ በኋላ የሆነው ነገር ነው እጅግ የሚደንቀኝ ቤተሰቦች፣ ለትምህርታችንም መነሻ እንዲሆነን የእግዚአብሔር መንፈስ ቅዱስ ፍቃድ የሆነው ለዚህ ነው። በዚህ ከሆነ በኋላ በዚሁ በምዕራፍ 2 ቁጥር 46 ላይ እንደዚህ ይላል፣ የዛን ጊዜም ንጉሱ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት፣ የእህሉንም ቁርባን ለዕጣኑን ያቀርቡለት ዘንድ አዘዘ። ልክ ህልሙንና ትርጉሙን ከነገረው በኋላ ህልሙ ትክክል መሆኑን ተመለከተ። ስለዚህ የዳንኤል አምላክ የእህል ቁርባን እንደሚያስፈልገው ተረዳ። ስለዚህም ዕጣኑንም ቁርባኑንም እንዲሰጠው አለ። ከዚህ ቀደም ጠይቆ ሊሆን ይችላል እንግዲህ በዛ ያሉ ሌዋውያን ወይም እሱ ራሱ መስዋዕቱን ሊሰዋ ፈልጎ እግዚአብሔር ሊያጥን ፈልጎ አልፈቀዱለት ይሆናል። ግን አሁን ተፈቀደለት፣ የእህሉንም ቁርባን ዕጣኑንም ፍቀዱለት ብሎ ለዳንኤል ሰገደለት። በእርግጥም ናቡከደነጾር ንጉስ ነው፣ ንጉሰ ነገስት ነው፣ የዓለም ገዢ ነው። በጊዜው ትልቅ ስልጣን የነበረው ሰው ነው። ግን ከዳንኤል ግን ያንስ ነበር በመንፈሱ። ሰው በወንበሩ ብቻ አይለካም፣ በስሙ ከፍታ ብቻ አይለካም፣ በዘሩ፣ በትውልዱ፣ በተማረበት፣ በደብተሮቹ፣ በወረቀቶቹ ብዛት አይለካም። በመንፈሱም ሰው ይለካል። አንዳንዴ ገዢ የምትለው ሰው ትንሽ ሆኖ ባሪያ የሚመስለው ሰው ትልቅ ሆኖ ሊኖር ሊታይ ይችላል። ንጉሱ በህልሙ ምክንያት ራሱን የወቀሰው እና ምን ያህል ማይረባ እንደሆነ ተሰምቶታል። ዳንኤል ደግሞ ምን ያህል ከፍ ያለ እንደሆነ አምላካዊ ጥበብ የተሰጠው እንደሆነ ስለተረዳ ሰገደለት ነው የሚለው። ስግደት ያው አምላክ አደረገው ማለት አይደለም፣ ግን አከበረው። በቃ ክብር ይገባል ለእኔ የሚሰገደው ስግደት ለአንተ ይገባል፣ አንተ ነህ ንጉስ መሆን የነበረብህ እስከ መስከበረት ድረስ ራሱን ዝቅ አደረገ። እንግዲህ ከእግዚአብሔር ጋር የመኖር አንደኛው ሌላው ደግሞ ጥቅም፣ ጠላቶች ፈታኞችሽ ከእግርሽ በታች የሚወርቁበትን ኃይል ይሰጥሻል እግዚአብሔር። እንዴት እንደምትቀበዩ አጣቂ ብቻ። ግን ጠላት ሲነሳብሽ፣ ፈተና በር ሲያንኳኳብሽ በሩን እንዲከፍት ማድረግ የሚገባሽ መንፈሳዊነትሽ እንጂ ስጋዊነትሽ እንዳይሆን መጠንቀቅ ነው። ወንድሜም ልክ እንደዚሁ እንጂ የሚያሳድዳችሁ ገዝታችሁት እንድትኖሩ ገዢ እንድትሆኑበት የሚያደርግ መንፈሳዊ ኃይል አለው እግዚአብሔር። ብዙ ጊዜ ሰዎች በእኛ ላይ ይነሳሉ፣ ጠላቶች ይሆኑብናል፣ በማናስበው ሁኔታ ይጠምዱናል፣ ወይም ሊያጠቁን ይፈልጋሉ። በራሳችን በህይወት መንገዳችን ላይ የተለያዩ መንፈሳዊ ስራዎች፣ አስማታዊ ስራዎች ይሰራሉ። ከሰው ጋር ሊያጋጩን ይሞክራሉ፣ ስራ ቦታ ይበጠብጡናል። ብቻ በብዙ መንገድ ሰው ሊነሳብን ይችላል። እንዲህ አይነት ነገር ሲነሳብን ማብረጃው ብዙ ጊዜ በስጋ ምን መልሶ መልስ ይሆናል፣ ወይ መልሰን ማጥቃት፣ ወይም ማኩረፍ፣ ወይም ደግሞ እነዛን ሰዎች ጥሩ አድርጎ ተናግሮ ማስደንገጥ፣ ማሳፈር። የተለመደው ይህ ሁሉ ዓለም የሚሄድበት የሰፊው መንገድ የተባለው ጌታችን እያስተማረ በነበረ ጊዜ የጠበበውን ደጅ እሱ ላይ ግቡ፣ በጠበበው ደጅ ካልገባችሁ ወደ ረፍት አትደርሱም፣ ሰፊው መንገድ ግን ብዙዎች ይገቡበታል ብሎ የተናገረ የሰፊው መንገድ ነው። በቃ ሰው እንደ ማንኛውም ሰው ሲነካ ለዛ ግብረ መልስ ይኖረዋል። ግን አንቺ የደረሰብሽ ሚነካሽ ሰው የሚያደርብሽ ነገር ናቡከደነጾር ዳንኤል ላይ ሊያደርግ የሚገባውን ያክል ብርቱ አይደለም። ግን ዳንኤል በዛ ሁሉ ጽናት ውስጥ በትዕግስት በዝምታ እግዚአብሔር ጋር በመነጋገር ከእግዚአብሔር ጋር ያለውን ግንኙነት በመጠቀም ጠላቱን ለማሸነፍ ችሏል። እግሩ ስር ጥሎታል ማለት ነው። እና ከእግዚአብሔር ጋር ያለሽ ግንኙነቶች ብዙ ችግሮችን ለመፍታት ያግዝሻል እህቴ ወንድሜ። ብዙ ችግሮችን ስራ ቦታ የሚፈጠርብን ችግር ለማስተካከል ከስራ ባልደረቦች ጋር መወያየት ብቻ አይበቃህም። ከእግዚአብሔር ጋር ያለህን ግንኙነት፣ የእምነት ግንኙነት ማስተካከል አለብህ። ከፊል ነው ልብ የሚያምንህ ወይስ ሙሉ ነው የሚያምንህ?
አንተ አምላክ የታወጣኛል በየአምናለው ይከፍ ያለው ታደርስኛል በየአምናለው ይብለህ ራስን ጠይቅ። ከእግዚአብሔር ጋር በእምነት ሳትስማማ ነገሮች በሆነ ነገር ሁኔታ ውስጥ እንዲመቻቹ ወይም እንዲስተካከሉ መጠበቅ የለብህ። አየህ ራስህና ችግር የምትፈጥረው ወይም ችግር የምትፈታው ዳንኤል የተፈጠረውን ችግር የፈታው ራሱ ነው። ንጉሥ ቀኒስተኝ እኔ አምላኬን ጠይቃለሁ አለ። ችግሩ ለመፍታት የተጠቀመበት መንገድ ይሄ ነው፣ ግን ሪስክ ወስዶ ነው። ያ ቀን ከሞላ በኋላ በትክክል ህልሙን ባይተረጉምለት ምን ሊሆን ይችላል? መቀለጫ ነው የሚሆነው የእስራኤል አምላክ። እነ ዳንኤልም መጫወቻ ነበር የሚሆኑት። ግን ያ እምነት በእግዚአብሔር ላይ ያለው እምነት እንደማይወድቅ እርግጠኛ ስለነበረ ቀን ሰጠኝ ብሎ ህልሙ እንዲተረጉምለት ወደ እግዚአብሔር ወደ አምላካችን መጮህ ጀመረ። ስለዚህ እግዚአብሔር ዳንኤልን አነገሰው ማለት ነው። ናቡከደነጾር እግሩ ስር ወደቀ እኮ ነው የሚለው። ጠላትን እግር ስር መጣል የምትችለው ከእግዚአብሔር ጋር ያለህን ግንኙነት አጣብቀ ስትቀር ስትቀጥል ነው። ከእሱ ጋር ያለሽን ግንኙነት ጥብቅ አድርገሽ ስትቀጥይ ነው። በእውነትና በመንፈስ ዝም ብሎ በልማድ አይደለም፣ ሰው የሚያደርገውን በማድረግ አይደለም። በእውነትና በመንፈስ ከመድኃኔዓለም ጋር ያለሽን ግንኙነት እያስተካከልሽ ከመጣሽ ጠላቶችሽን ከእግርሽ በታች ይጥላቸዋል፣ ገዳዮችሽን እግርሽ ስር ያነጥፋቸዋል። ይሄ እውነት ነው፣ እውነት ነው። እንደሰማችሁት ናቡከደነጾር እግሩ ስር ወደቀ። ንጉሱም ዳንኤልን ይህን እውነት ሚስጥር ትገልጥ ዘንድ ተችሏልና በእውነትም አምላካችሁ የአማልክት አምላክ የነገስታት ጌታ ሚስጥርን ገላጭ ነው ብሎ ተናገረው። ዳንኤል በሰራው ታማኝነት ስራ አምላኩ እግዚአብሔር ተመሰገነ። የእናንተ አምላክ በእርግጥም አስታቦ የሚመስለው የለም ብሎ አደነቀው ናቡከደነጾር። እግዚአብሔር በዳንኤል ሕይወት ተሰበከ። እና ከእግዚአብሔር ጋር ባለን ግንኙነት ይሄን ያህል ወግ ማድረግ ማየት እንችላለን። እግዚአብሔር ጋር በደንብ የልብ ህብረት ሲኖረን አያችሁ ሞገስን እናገኛለን። በሚጠሉን ፊት እግሮቻችን ላይ ወድቆ እስኪለምን ድረስ እንደርሳለን። የነካ ነው የሚባረክ እንሆናለን። ከዛ በኋላ ደግሞ አፍሰን ማንጨርሰውን በረከት እንቀበላለን። ንጉሱም ዳንኤልን ከፍ ከፍ አደረገው፣ ብዙ ታላቅም ስጦታ ሰጠው፣ በባቢሎን አውራጃ ሁሉ ላይም ዋነኛ አለቃ አደረገው። ስጦታ ሰጠው፣ ወርቅ አምባር፣ የኮርቻ መቀመጫ፣ አልጋ ልብስ፣ ምን ብዙ ነገር እንደሰጠው ገምቱ እንግዲህ። ከዛ በኋላ እንደ ንጉስ ልጅ ስለሆነ የሚያገለግለው በባቢሎን አውራጃ ባሉ ጠቢባን ላይ ሁሉ ሾመው ነው የሚለው። አንተ ከጠባባት ሁሉ ትበልጣል። በእግዚአብሔር ምክንያት ዳንኤል ከበረ። ከእግዚአብሔር ጋር ባለሽ ግንኙነት አትከስሪ። ከእግዚአብሔር ጋር ባለ ግንኙነት ሰዎች አንተ ያልተማርክ በጣም የገጠር ልጅ አድርገው ሲቆጥሩ እንዳትሰማቸው። በጣም ከፍ ያልክ የከበርክ ምን እንደምትሰራ የምታውቅ ትልቅ ህልም ያለ ሰው መሆንን ማወቅ አለባቸው። ከእግዚአብሔር ጋር ስትኖሩ ወጣቶች ተስፋ እንዳትቆርጡ። አምላካችሁ እግዚአብሔር የእናንተ አምላክ እሳትን ሊያጠፋ የሚችል አምላክ፣ እንደገና ደግሞ ጠላትን እግር ሊጥል የሚችል አምላክ መሆኑን ተመልከቱ። ዳንኤልም ንጉሱን ለመነ። እርሱም ሲድራቅን ሚሳቅን አብደናጎን ባቢሎን አውራጃ ስር ላይ ሾማቸው። ዳንኤል ግን በንጉሱ በር ነበር። ያው ሌሎቹን ሾመ፣ ወንድሞቹን ሾመ። ከራሱ አለፎ ለልጆቹ ተረፈ፣ ለሶስቱ ህፃናት ተረፈ። እና እንደዚህ አይነት የቀና ልብ ይዘን እግዚአብሔርና እኛ ስናጠናክር ጠላት እግራችን ስር ይወድቃል። በዙሪያው ላሉ ሰዎች በረከት እንሆናለን። ለልጆቻችን በረከት እንሆናለን። እግዚአብሔር ብዙ ብልጽግና ይሰጠናል፣ እድሜ ጤና ይሰጠናል፣ ከፍ ያደርገናል። እና ከእግዚአብሔር ጋር መኖር ሁልጊዜም ቢሆን ብዙ ማተረፊያ መሆኑን እንድናስብ ዛሬ እግዚአብሔር ያስተማረን የሰማነው በልቦናችን ይጻፍልን። እግዚአብሔር ቸርነት እንደ ቤቴ በረከት የመላት ጥበቃ አብሮ ሊሆን ቀሳሽነት ደናምሽ